አይነት ሊንገር ከኮሮርማ ከነጭ ሽንኩርት ከጅንጅብል ከጤና ዳም ፍሬ የመሰሰሉ ነገር ሰራርጣጣ ጣ አሮንጋዴ ቀይ ዳጣ ነው የሚያዘጋጀው። በተለይ የኛ የወላይታ ዳጣ ማለት በጣም ጠቃሚታ አለው ማለት ነው። ለብርድ ለሆድ ማሚን ይሄ ያሉት ቅመሞች ሁሉ ባላዊ በጣም ጠቅማ ነው። እሱን ከበላ በኋላ ወባን የመሰለ ነገሮች የሆድ መቁርጠት ምናምን መሰለ ነገሮች በቃ በላብ ይወጣል። ድንቸውን በየቦታው ሞልቷል፣ ዳጣ ሞልቷል። አሁን ግን ከአቶቴ ካለሙራ ያደ ዳጣ ያደ ድንች በዳጣ ያሉ በእውነት ደስ ያላቸው መጥቶ ነው የሚበሉት ማለት ነው ሰዎች አደለ ው ለቁርጥ ስጋ ጋር ከቁርጥ ቆንጆ ቆጮ ቡላ ተጋግሮ ዳጣው ቁርጡ አሩንጋሪው ለብቻ ቀዩ ለብቻ በቅቤ አንቸክችኮ ምን ቢሎ ካሉ በጣም ለድግስ ሁሉ ለሰርግ ሁሉ የምዘጋጅ ነገር ነው። ፍሪጅ ባይኖር እንኳን ዳጣ ቀዩ የፈለገ ሳድረስ ይቀመጣል። አሩንጋዴ ግን ቶሎ ብሎ ከለሩን ይቀይራል። 30 አመቴ ነው በዳጣ ስራ። በትዛዝም እሰራለሁ በትዛዝ ለምሳሌ ኪሎ 1 ኪሎ 200 ብር፣ ግማሽ ኪሎ 100፣ ሩብ 50 ባንዲያ ለመልክ ነው እንግዲህ የሚያዘጋጀው።